የምወዳችሁ እንዴት ናችሁ አላችሁ እንዴት ናችሁ ቀናችሁ ሳምንታችሁ እንዴት ነበር ቀዳሚና ውዳችሁ እንዴት አለፈ ይገርማችኋል ይሄ ሰሞኑ እቺ ምስኪን የሆነች እንግዲህ አንዲት ልጅ ፈርዶባታል አብሰራት የምትባሏለች እንግዲህ መቼ የቦታው መነጋገሪያ ርዕሰ ጉዳይ ሆናለችና በዚህ ነገር ግን ምንድነው የተመለከትኩት ምን ያህል ክፉዎች እንደሆነ የእውነት እቺ ልጅ በእድሜ በጣም ዝቅ ያለች ነገር ግን አስተሳሰቧ ከፍ ያለ በጣም ልታድግ ነገ ከነጎዲያ አሁን ያደረገችው ባለችው ነገር ጥናቶችን ብታደርግ የበለጠ ደግሞ ከትምህርቷ ጋር ደግሞ ተደግፎ ወደፊት ላይ በጣም አገር ልታስጠራ የምትችል ትልቅ ደረጃ የምትደርስ ልጅ ነች ብዬ ገምታለሁ። ነገር ግን ደግሞ እንደምንመለከተው ደግሞ አሁን ላይ ደግሞ በቃ ተማር ነው የሚሉ ዶክተሮች ብቻ የሆነ እውቀቱ አለን ብሎ የሚያስቡ ሰዎች በጣም ብዙ ነገር ሲሏት ነበር ከዚህ በፊት። አሁን ላይ ደግሞ ምንድነው ጆሮንጭ ያደረገኝ ደግሞ 666 ምንድነው ነው የተመሳሳይ ጾታ አምናምኖችን የነሱን እንትን አራማጅ ነችም ባይሉ ሙሉ በሙሉ የነሱ ደጋፊ ነች። እሺ አይሄር ምናምን ነገር የሚል ነገር አለ የሚል እንደዚህ ዝብዝብ ያለ ነገር ውስጥ ብዙም ራሴን አልከተምና ለዛ ነው የሆነ ጾታ የሚጠቀስ ቦታ ላይ የሆነ ቦይ ጋር ምናምን ነገር ተብሎ ይጻፍ የለ እሷ ደግሞ ሺ ሀር ምናምን ብላ ጽፋለች መሰለኝና ይህንም በምን አንግል ይመልከቱት በምን የማውቀው ነገር የለም። ግን በቃ የሌላ እንትን አራማጅ ነች። ኒኮላስ የሚባል ትምህርት ቤት ነበር የተማረችው። ያ ትምህርት ቤት ደግሞ እንደዚህ አድርጎ አንጾ አብቅቷታል ለዚህ እያሉ ነው የሚናገሩት። ነው እኔ ግን በጣም ግርም ያለ ነገር ዛሬ ላይ ይሄ ኒኮላስ የሚባለው ትምህርት ቤት እንደዚህ ያደረገ እንደዚህ ከዛ ነው እንደዚህ እየተማረች የወጣችሁ ብላችሁ ለምትሉ ሰዎች ያንን ትምህርት ቤት እውቅናው እንዲነፈግ ወይ ደግሞ ሰው ወጥቶ ሰልፍ እንዲዘምትበት ምን አድርጋችኋል? ታዋቂዎች ናችሁ። ይሄን ሚዲያ በጣም ነው የምትጠቀሙትና ይሄን ሚዲያ ተጠቅማችሁ ምን አድርጋችሁበታል? ምን ጠቅማችኋል? ይሄንን ትምህርት ቤት ለማስቆም ምን አድርጋችኋል? ተንቀሳቅሳችኋል? ዛሬ እቺ ልጅ ላይ ጭቅጭቅ በቃ ከዚህም ከዛም እኔ አሁን ላይ ሳስበው እቺ ልጅ የሆነ አንድ ኮርነር ላይ አስደግፎ ሁሉም ከያቅጣጫው እሷ ላይ በቃ ድንጋይ መወርወር እንደዛ ነው እየመሰለኝ ያለው። በአንድ ጎን ተማር የሚሉ በሌላ ጎን ዶክተር የሚሉ በሌላ ጎን ደግሞ የመጽሐፍ ቅዱስ እውቀቱ አለን የሚሉ ሰዎችም ብቻ የሆነ ደስ አይልም። የእውነት ደስ አይልም። ከእንደገና ደግሞ እሷ እጽዋት ነክ ነገሮችን ለራሷ የጠቀማትን ቤተሰቦቿ የተጠቀሙበትን መፍትሄ የተገኘበትን ቤተሰቦቿ መፍትሄ ያገኙበትን እሷም እንዲሁ መፍትሄ ያገኘችበትን መድኃኒት ሄዶ ለመግዛት አቅም የሌለው ሰው እንኳን ካለ አጠገቡ ላይ ባለው እጽዋት እንደዚህ በቀላሉ ሊገላገል ይችላል ብላ አጋራች እንጂ አድርጉላ አላስገደደች። ይህንን ካላደረጋችሁ ምናምን ብላ የሆነ ማስፈራሪያ ነገር አላከለችበት። የወደደ ያደርጋል፣ ያልወደደ አያደርግም። የፈለገ ይቀበላል፣ ያልፈለገ አይቀበልም። ይሄ ነፃ ሚዲያ ነው። እንደገና ደግሞ እንዲህ በእጽዋት ዙሪያ መድኃኒት ይህን ብታደርጉ የሚሉ ሌሎች ቻናሎች አሉ። በጣም ይቅርታ እንግዲህ ከስር ማጀቢያ ሙዚቃ የልጆች የድምፅ እየገባ ከሆነ ያው ማጀቢያ ሙዚቃ ነው ለእኔ። እንግዲህ ልጅ ካለ እንደዚህ ነው። ለማንኛውም ይቅርታ አድርጉልኝ ድምፃቸው ከረበሻችሁ። ምላችሁ ፈልጌ ነው እንዲህ በእጽዋት ዙሪያ የሚሰሩ የተለያዩ ቻናሎች አሉ። እንዲህ ዶክተር አበበች ጎበና እኮ ለሌለው ተመልከቱ። ዶክተር አበበች ራሷ በእጽዋት ዙሪያ ላይ ነው የተማረችው። መድኃኒቶችንም ምኖችንም ምናልባት እሷ ሚዲያ ላይ ወጥታ ይሄንን ጠጡ ይሄንን አርጉ አላለች ይሆናል። ነገር ግን ቻናል ከፍተው በትክክል ይሄ እጽዋት ለዚህ በሽታ ይጠቅማል፣ ይሄንን እጽዋት እንደዚህ አፍታችሁ ብትጠጡ ለዚህ ትጠቀማላችሁ፣ ይሄንን እጽዋት እንዲያርጋችሁ እንዲህ ብታደርጉ ይሄን እንዲህ አይነት ፋይዳ አለው፣ ይሄንን ፍሬ እንደዚህ ወቅታችሁ እንዲህ ብታደርጉ ትቀንሳላችሁ፣ እጅግ በጣም ብዙ ነገሮችን የሚናገሩ ሰዎች አሉ። በእድሜ ያውም እሷ በጣም ትንሿ ነች። በጣም ትልቅ የሚባሉ ሰዎች፣ ስርዓት ያላቸው ትልልቅ ሰዎች ከዚህ በፊትም ሲያደርጉ ሲነግሩ ሲያስተምሩ የነበረ ነገር ነው። ዛሬ ምን አዲስ ነገር ተገኝቶ ነው እንደዚህ በቃ ልክ የሆነ ቦታ ጋር ጉንድ እንደ ጉንዳን ሰፈርንባት እና እጅግ በጣም ነው የሚያስጠላው። የሚገርመኝ ደግሞ ሁሉም ደግሞ እሷን እንትን የሚላት በእድሜ ከእሷ በጣም የሄዱ ትልልቅ ሰዎች ተማር ነው የሚሉ ትልልቅ ነን የሚሉ ሰዎች ናቸው። እና እችን አንድ ፍሬ ልጅ ብታጠፋ እንኳን ከጥፋቷ ማረም፣ በምታደርጋቸው ነገሮች ደግሞ ሀሳብ አስተያየት መስጠት፣ ይህን መጽሐፍ አንብበሽዋል ወይ፣ ይህንን ደግሞ ብታነቢ ጥሩ ነው፣ በምትናገራቸው ነገሮች ላይ እንዲህ ብለሽ ነበር፣ እንዲህ ደግሞ ብትይ ደግሞ መልካም ነው ከማለት ይልቅ
የእንትን አባልነች የእንትን እንድነች ምንድነች ምንድነች አረተው አረተው እውነት ለዚህ ነው ካፌ ማንለው ይመስለኛል በቃ የሆነ ሰው ትንሽ ካፍ ካፍ ሲል ካየ ራሳችንን ያመናል አጠቃላይ ማለት ይቻላል እንደ አበሻ ራሳችንን እጅግ በጣም ነው የሚያመንና ይሄ ደግሞ ቁልቁል የሚያወርደን እንጂ ወደ ላይ የሚያስወጣን ነገር አይደለምና እኔም በቃ የሆነ አሳዘነች ምክንያቱም ያላትን ነገር ነው ሼር ያደረገችን እንጂ ክፈሉ እንግዲህ ልጆች አይምሮይም በተን ሲያደርጉት ፖዝ አድርጌያት ነበር ተመልሼ መጣሁ እና ምንላችሁ ፈልጌ ነው እቺ ልጅ ባላት ነገር ላይ የሆኑ ነገሮችን ጭማሬ የሆነ በምን ልታጎለብተው ይሄን እውቀቷን የምትጨልት ከፍል ታደርግበት የምትችልባቸውን ነገሮች ከመናገር ከመጠቆም ይልቅ ወደ ታች መኮርኩ የሆነ ቀዛው ለማስቀረት መጣ አሁን አሁን ላይ ግን ሳስበው ምን እንደምሰለኝ እነዛ ሁሉ እንግዲህ ከሷ በፊት ሷውን በቀር የመጣች ልጅ ነች ከሷ በፊት እንግዲህ የዛሬ አመት ወዛሬ 2 አመት 3 አመት በፊት ስለ ጽዋት የሚያስተምሩ ዩቲዩበሮች አሉ ስለነሱ ሰዎች አንድ ሰው ትንፍሽ ሲላል ተሰማም አንድ ሰው ለም ምክንያቱም እቺ ልጅ አሁን ላይ ወጣ ስትና ይሄንን ነገር ስትስት የምታቃቸው ነገሮች ስታጋራ ብዙ ሰው ወጥቶ ምስክርነቱን ሰጠ ከዘጠና አንዱ ለሰው ሊኖር ይችላል አልተሳካልኝም ብሎ የሚል ከዛ በተረፈ ግን 99% እንዳለ ብትመለከቱ ግን ወገቤን ያመኝ ነበር ተሻለኝ ስኳር ነበረብኝ ተሻለኝ ተስተካከለልኝ ደም ግፊት ምናምን ትላንትና እንኳን የሆነ ልጅ ወጥቶ ባህር ዛፍ እያፈላ ትልቅ ሰው ነው እንደውም ትልቅ ልጅ ነውና ባህር ዛፍ እያፈላ እየጠጣ በጣም ፍቱን የሆነ መድኃኒት ነው የሆነኝና እጅግ ነው ማመሰግነሽ እያለ ማመሰግናት እያለ ቪዲዮ ሲሰራ ነበርና ይመስለኛል እቺ ልጅ እንግዲህ ከየቦታው ምስጋና ከዚህም ከዛም በቃ ምስክርነት እውነት ነው እግዚአብሔር ይስጥልኝ ምናምን የሚል ሰው እየበዛ ሲመጣ አይናችንን ቆጠቆጣን መሰለኝና የሆነ በቃ አይናችን ቀላ ስናስጠላኩ በእውነት ሌሎች ሌላ ምን እንደዚህ ያዘመታችሁ እነሱም ተመሳሳይ አይነት ነገሮች ነበር የሚያደርጉበት ይመስለኛል ያኔ እንግዲህ ለነሱ ወጥቶ ሰው እንዲነው እንዲያል ብሎ ምስክርነት ቢሰጣቸው ኖሮ እነሱም አትለቋቸው ነበር ማለት ነው ነገር ግን እንደ አጋጣሚ ሆነና ለዚህ ልጅ ብዙ ሰው ወጥቶ ምስክርነት ሰጣ እንደዚህ ወረዳችሁባት ማለት ነውና ይሆኑ ያሉ ነገሮችን በቃ እኛ በመንፈልጎ ነገር ጣምዘን እንደፈለገን አርገን የምንናገረው ነገር እጅግ በጣም ያስጠላል በስሙ አራሱ በስሙ እንግዲህ አንድ ሰው ሚዲያ ላይ ከወጣ ከወደደ ስሙን እንደፈለገው 10000 ስም ሊኖር ይችላል ማለት ነው ማጥቷል የመጀመሪያው ሰው ስም አጥጋፍ ሰው ስም ያደርጋል የሚፈልገው ነገር ስሙ ያደርጋል ሶሻል ሚዲያ ላይ ስሙን አስቀይራስ ከሆነ ከዚህ በፊት የነበራት ስሙን ሁለት የሶስት ያስቀይራስ ከሆነ ማጥቶ ከሆነ ስም አስቀየር ይቻላል በአገራችን ህግ ማህሌት ነበረች አስቀይራ ሌላ ነገር አደረገች ማጥቷል ሲጀመር ይሄ ከስሟ ጋር ምን ያገናኘዋል የሚጠቅመን መድኃኒቶቹ የምትነግረን መረጃ መሰብሰብ ነው የሚሻለው ወይስ ስሞቿን ከዚህ በፊት ስሟ እንዴት ነበር ከዚህ በፊት ምን ነበር ያሉ እንትም ነገር ማማሰሉ ነው የሚሻለው የቱ ነው የሚሻለው እና እኛ አበሾች ከፍ ያለ ነገርን ኮርክሞ ለማስቀረት እንቅልፍ አለተኛ ለዛም ይመስለኛል እንግዲህ ስሟን የተማረችበትን ከዚህ በፊት የተናገረችው ፈልፍላችሁ ነው ስራዬ ብሎ እንግዲህ ይሄንን ማውጣት ማለት ምን ያህል ሰላም እንደነሳቻችሁ ነው የሚያስታውቀውና ብራቮ ብያታለሁ ነገ ጭራ ነው የምታስበቅላችሁ እናንተን አይደለም ያልኩት ተመልካቾቼ ወይ ደግሞ ጓደኞቼ እናንተን ሳይሆን እንደዚህ በግራ በቀኝ የሚተከትኳትን ሰዎች ነው የምለው ደስ የሚለው ነገር ደግሞ ሞራሏ ኮንፊደንሷ አትሰማችሁ ጆሮዋ ጥጥ ተደፍኗል አትሰማችሁ የፈለጋችሁ ብታደርጉና አንዳንዴ ስንናገር ብናስተውል ጠንካራ ልጅ ሆና ነው እንጂ አውቺ ጠንካራ ናት ሁለተኛ ዚሽ ሚዲያ ላይ ድርሽ ሁላት ሁሉ ትችላለች ተሳብሯት አላችሁ ግን ምትሰበርም አይደለችም ደስ የሚለው ነገር የምትሰበር ልጅም አይደለችም እናንተን ይልቃፋችሁ ነው የምታሲዛችሁ የሰማነውን በልቦናችን ያሳደረብን ልጆቼ ይዋላ ሰራማሉ ልጅ ያለ ልጅ አከለ ይባላል ወጣቻለሁ